ተመልሰናል ተመልካቾቻችን በመከታተል ላይ የምትገኙት የኔ ቅዳሜ መስናኛ ፕሮግራማችን ነው። የኔ ቅዳሜያችን አሁን ደግሞ በእንግዳ ሰዓታችን ከተፍ ብለናል ማለት ነው። በዛሬ እንግዳ ሰዓታችን ቀደም ብለን እንደነገርናችሁ በመቄዶንያ ቅጥር ግቢ ውስጥ የተዘጋጀ አንድ ፕሮግራም አለ። ይህም ፕሮግራም እንግዲህ በጎነት ለጥበብ ጥበብ ለበጎነት በሚል ሐሳብ የተዘጋጀ ፕሮግራም ነው። በሱ ፕሮግራም ላይም የተለያዩ ነገሮችን እንዲያጫውቱን እዚህ ስቱዲዮ እንግዶች ጋብዘናል። እንግዶችም እንግዲህ ጌታቸው አለሙና ጽዮን ጭንቆሽ ይባላሉ። በመጀመሪያ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። በጣም አንጋፋ የሆኑ የስነ ጥበብ ሰዎች ይታዩኛል። እነ መጋቢ አዲስ የመሳሰሉ እነ ሰራዊት ፍቅሬ በጣም ትልልቅ ቀረ የሚባል ሰው የለም። እንደውም ምንድን ነው እስኪ የዚህ ዝግጅት ሀሳቡ ወይም ደግሞ ጠቀሜታው ምንድን ነው? ከላይ የተቀመጠው መሪ መልእክቱን ስንመለከተው በጎነት ለጥበብ ጥበብ ለበጎነት የሚል ሀሳብ ይዘው ከመቄዶንያ የመጣ ትልቅ መሪ መልእክት ነው። እንዳልከው ይህ የኪነ ጥበብ ፕሮግራም ልዩ ፕሮግራም ነው። ሰምና ወርቅ የሚያዘጋጀው ሌሎች የኪነ ጥበብ ምሽቶች፣ የመጽሐፍ ምረቃ፣ የመጽሐፍ አውደ ርዕይ በሀገር ውስጥ በተለይ በአዲስ አበባና ከአዲስ አበባ ውጭ እንቅስቃሴ አለው። ይሄ ግን በከበረ ቦታ ላይ ለነፍስህም በከበረ ቦታ ላይ የከበረ ስራ ለመስራት ትልቅ መሰናዶ ነው። እንግዲህ እሺ ብለውን ለመምጣት ፕሮግራሙ ላይ ሀሳባቸውን ሊያጋሩን በጎነታቸውን እና ደግሞ መቄዶንያ ውስጥ ያለውን የበጎ ስራን እንደማበረታታት አለን ያሉ እዚህ ካርዱ ላይ ተጠቀሱት ብቻ ሳይሆኑ ግን ስማቸውን ሳንጠቅስ በእለቱ ደግሞ መጥተው ይህንን ፕሮግራም ልዩ በሆነ መንገድ በዚህ በአመት ለመጀመሪያ ጊዜ በአመት ግን ሁለት ጊዜ ልንሰራው የታሰበ ታላቅ ፕሮግራም ነው። ጽዮን፣ ወደ አንቺ ጋር ደግሞ ልምጣ። እስኪ ይሄ ሀሳብ እንዴት ታሰበ? ብዙ ጊዜ ሰዎችን ለመርዳት ሲያስቡ ጊዜያቸውን አይደለም የሚሰጡት ካላቸው ቁሳዊ ነገር እንዲሁም ደግሞ ከገንዘባቸው ነው እና እስኪ እንዴት ታሰበ ይሄ ሀሳብ? በመጀመሪያ የመጽሐፍ ምረቃ ብቻ ነበር ልናደርግ የነበረው። እኔ ከዩኒቨርሲቲ ከተመረኩኝ በኋላ መጽሐፌን ለመቄዶንያ ለመስጠት ወደዛ ሄድኩኝ እና ያየኋቸው ነገሮች በጣም የሚያሳዝኑ ነገሮች ነበሩ እና በየዕለቱ ነው ከጎዳና ላይ ሰው የሚያነሱት እና ብዙ የአልጋ ቁራኞች አሉ ምናምን እና በጣም ከባድ ነው እዛ ያለው ነገር እና ስለ ጥበብ ሳስብ ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው እና በጎነት በራሱ ጥበብ ነው። አንዳንድ ጊዜ በሀገራችን የተለመደ በብዙ ሰዎች አይምሮ ውስጥ ያለ ነገር ምንድን ነው? ጥበብ የሚለውን ነገር ከስዕል፣ ከሙዚቃ፣ ከድራማ፣ ከፊልሞች ጋር ምናምን የተያያዘ ነገር ነው እና በእንደዚህ አይነት ነገር ብቻ ነው የሚገለጸው እና ግን ይሄ በጎነት የሚለው ነገር ራሱ ለብዙ ጥበቦች እንደ ዋርካ ነው መሆን የሚችለው። ራሱ በጎነት በዚህ የጥበብ ስራ ውስጥ መካተት አለበት የሚል ሀሳብ ይዤ መጣውና ከመቄዶንያ መስራች ከአቶ ቢኒያም ጋር ይህን ነገር አወራና ወደ ሰምና ወርቅ ይህን ሀሳብ ይዤ መጣው ማለት ነው። እና ራሱ ጥበብ ነው፣ በጎነት ራሱ ጥበብ ነው። እና ይሄ እንደ አንድ የኪነ ጥበብ ባለሙያዎች ይሄንን ጥበብ ነው ብለውት በአመት ሁለት ጊዜ መቄዶንያ እየመጡ እንዲያደርጉ ይህን ፕሮግራም እንዲያደርጉ። ለምሳሌ አሁን የጥበብ ፕሮግራሞች አሉ ተብሎ ጋላሪ እንደሚካሄደው ሙዚቃ፣ ፊልሞች እንደሚታዩት ሁሉ በጎነት በራሱ ጥበብ ነው፣ እንዲሁም ለብዙ የጥበብ ስራዎች እንደ ዋርካ ነው። ስለዚህ ይህን ነገር የሰዎች አይምሮ ውስጥ በደንብ መግዘፍ አለበት። እስኪ በዚሁ አጋጣሚ በዚህ በመቄዶንያ የበጎ አድራጎት ድርጅት ውስጥ ያንቺ ሚና ምንድን ነው? በሚዲያ በኩል ያለውን ሰዎች ጋር መቄዶንያ አሁን ያለበትን ደረጃ ወደ ህዝቡ ማድረስ በሚዲያ በኩል ያለውን ነገር እና እንደዚህ አይነት ፕሮግራሞችን በማዘጋጀት ምናምን እያገለገልኩኝ ነው እዛው ሚዲያ ክፍል ውስጥ ማለት ነው። የዚህ ዝግጅት መዘጋጀት ለመቄዶንያ ለማህበረሰቡ ምን ያስተምራል? የዚህ ፕሮግራም ዝግጅትስ ትርፉ ምንድን ነው ብለህ ታስባለህ? የመጀመሪያው ትርፉ ቅድም እንዳልነው በጎነት በቃላት አትመነዝረውም፣ በቃላት አትገልጸውም። ተኝተ የምታርበትን ዓለም አደላደል ነው። ወይም ደግሞ ሰዎች መልካም ነገር ሲያገኙ መልካም ነገር ሲደርሳቸውና ያንን ነገር መያዝ ሲችሉ የሚሰማን ስሜት አትገልጸውም። ስፔሻሊ ድልድዩን ነው የምትዘረጋው። ከላይ የምታስበው ዓለም አለ፣ በበጎነት የምታገኘው ጸጋ የምትፈልገው ነገር አለ። ከዛ ይህ ነፍስ ተኝቶ ወይም ደግሞ ተረጋግቶ የምትኖርባትን ዓለም የመፍጠር እድሉን ማመቻቸት ነው። ይሄ ለመቄዶንያ አይደለም የምንሰራው፣
ቅድም እንዳልኩ በጋሽም ተፈራ ቃል በቃል ያለው የከበረ ቦታ ላይ ሄዶ የከበረ ስራ መስራት ነው። ስለዚህም በጎነትና አስበን እንደሌሎች የጥበብ ምሽቶች ቅድም እንዳለችው ጽዮን በተለያየ ቦታ ሰዎች ለመዝናናት አማራጮች አሉት። በተለይ ደግሞ የዛሬው አቀዳሚ ያሻቸው ቦታ ለመሄድ ብዙ አማራጭ አሉ። በአመት ውስጥ ግን ካሉት ሁለት ቀዳሚዎች መቄዶናን እንደሚመጎብኘት መቄዶናን የማስተዋወቅ በተለይ ደግሞ በአሁን ሰዓት እንደምናቀው በርካታ ወገኖቻችን በችግር ላይ ያሉት የኖሮ ወደነቱ በተለያየ መንገድ ደግሞ ያረጋውንቻችን ያሉበት ሁኔታ ስንመለከት በርግጤት ወዱዱም አንዱ መፈተኛው አንዱ ጥያቄ የሚነሳበት ቢሆንም ግን ካለችን ጊዜ ካለችን ትንሽ ነገር ላይ ለብዙሃኑ ለመድረስ በተለይም ደግሞ ይሄ ክረምት እንደምናየው ጫን ብሏል፣ ቅዝቃዜው አለ። እዛ ማከል ውስጥ ያሉ ያመሩ መማናች ናቸውና ከሚያስቡት ይሄ ጤናቸው ለማግኘት ከሚደረግላቸው የህክምና የጤና አጠቃላይ የስነ ልቦና የድጋፎች ባሻገር ተዝናኖቱም ደግሞ በራሱ ከሚያቋቸው ከሚያከብሯቸው ታላላቅ ሰዎች ጋር ሆነው እነሱም ይሳተፉበት ነው። በሰል ይሳተፋሉ፣ ግጥሞችም ያቀርባሉ። ከኛም ወደ እነሱ ከነሱም ወደኛ እንደዚህ አይነት የአንድ አይነት ገጽ ብቻ ሳይሆን ከሁለቱም በኩል ተሳታፊነትን የሚያመጣ ነው። ደራሲ አንዳንዱ ይታወቃል። ትልልቅ አገር ስትሰራ አበርክቶታቸው ከፍ ያሉ ሰዎች በሚገኙበት ቦታ ላይ ወደ ከበረው ስፍራ ሄዶ ትልቅ ስራ መስራት ነውና እንግዲህ ሰመና ወርቅ ማስተባበር ነው ስራው። ከሌሎቹ ከሚሰራቸው ስራዎች የኛው ግን በአመት ሁለት ጊዜ እንደ ሌሎቹ የጥበብ ፕሮግራም አዘጋጆች ይህን እድል አግኝተን ትርፉ ለኛ ብቻ ተሰጥቶ ደስታው ለኛ ተሰጥቶ ደስታውን ግን ደግሞ በጋራ ሌሎች የምናካፍልበት አንድ ትልቅ የጥበብ ማዕድ ነው እንድንሰራ የተጋበዝ ነው። በዚህ አጋጣሚ መቄዶናይንና ሀሳቡን ያመጣችሁን ጽዮን ጭምር ከልብ ነው የማመሰግነው። በዚህ ፕሮግራም ከሚደረጉ ነገሮች መካከል እንግዲህ አንዱ ያንቺ መጽሐፍ ምረቃ ነው አይደለ? እስኪ ለተመልካቾችም ለኛም ስለ መጽሐፉ የተወሰነ ነገር ንገሪን። ርዕሱንም የመጽሐፉ ርዕስ ሳይጀመር ይላል እና እውነተኛ የሆነ የህይወት ታሪክ ላይ ያጠነጠነ መጽሐፍ ነው። ባንቺ የህይወት ታሪክ ላይ? እና አብዛኛውን የዩኒቨርሲቲ ላይ ያለውን ቆይታዬን በደንብ ይዳስሳል። እና ሳይጀመር ያልኩበት ምክንያት ብዙ ሳይጀመሮቻችን ከፊት ለፊቶቻችን አሉና ምንድነው ያልተጀመረ ነገር ግን ሊጀመሩ ያሉ ነገሮቻችን በሙሉ ተጀምረው ካለቁ ነገሮች እየተማርን የምናስተካክላቸውና ጤናቸውን የምንጠብቅላቸው ነገር ናቸው ብዬ ነው ማምነውና የትምህርት ወቅቴን ጨርሼ ልወጣ ስል ሌላ የሚጠብቀኝ የስራ ዓለም እንዳለ አስባለሁ። እና ነገሮች ሁሉም ሲዝናል ናቸው እና የሆነ ነገር ይጀምራል፣ የሆነ ነገር ያልቃል። ግን አንድ ነገር ተጀምሮ ካለቀ በኋላ እነዛ ተጀምረው ያለቁ ነገሮች ሳይጀመር የተዘጋጁ ነገሮቻችንን የመስራት አቅም አላቸው የሚለውን ሀሳብ በደንብ ይዛል። በነገር ላይ የግጥም መጽሐፍ አላትና በዚህኛው መጽሐፍ ብቻ ሳይሆን የሁለተኛ መጽሐፏ ነው የግጥም መጽሐፉ ስላላስተዋወቀችው ነው። እስኪ አስተዋውቂና እሱንም በዚህ አጋጣሚ። አራተኛ ዓመት ተማሪ እያለሁ ነበረ የሞከርኩትኝ አናሲሞስ የሚል መጽሐፍ አለ። እስኪ ስለዚህ ፕሮግራም ደግሞ ተመልካቾችም እየተከታተሉ ይገኛሉ፣ ከዚህም በኋላ ወደዛም ሊመጡ ይችላሉ። እና ይሄ ፕሮግራም ሲዘጋጅ መግቢያ ክፍያ አለው ወይ? መግቢያ ክፍያ የለውም። እውነት ለመናገር መቄዶንያ የሚመጣ ሰው ምን ለማድረግ እንደሚመጣ ያውቃል። ከኛ በፊት በዚህ በነዚህ ሁሉ ዓመታት መቄዶንያ ሲገነባና ሲሰራ መቄዶንያ ውስጥ የሚመጣ ሰው ብዙ ኢቨንቶች ተሰርቶ ስለሚታወቅ ሰርግም ልደትም የተለያዩ ኦኬዥኖችም ስለነበሩበት መቄዶንያ ብሎ የሚመጣ ሰው ምን እንደሚደረግ ያውቃል። የመጀመሪያው የሳይጀመር መጽሐፍ ይመረቃል። ለምርቃቱ ሲባል መምጣት ይችላል። ሁለተኛው ደግሞ ለጥበብ ምሽቱ ታስቦ የሚመጣ ኦዲየንስ ስላለን እሱ እንዲመጣ እንፈልጋለን። ክፍያ የለውም፣ ግን ሲመጡ መጽሐፍ መግዛት መጽሐፉ ሙሉ ለሙሉ ገቢው ለመቄዶንያ በመሆኑ እሱን ለማድረግ በአንድ ድንጋይ ብዙ ወፍ እንደመምታት መጽሐፉን ይገዛሉ፣ መዝናኛውን ይመለከታሉ፣ መቄዶንያን ይጎበኛሉ፣ መቄዶንያን ደግሞ ይረዳሉ። ስለዚህ ሲመጡ ለአንድ ጊዜ ብቻ ሳይሆን ፐርፐዛቸው ብዙ ነገር ሊያገኙ ነው የሚመጡት። ሁለት የጋበዝናቸው እነዚህ ታላላቅ ሰዎች ደግሞ አብዛኞቹን በተለያየ ጥበብ ምሽቶች ነው የሚያገኟቸው። በተለይም ደግሞ መቄዶንያ ያለበት ሀያት አካባቢ
ለኪነጥበብ ምሽት ተብሎ መገናኛ ተጀምሮ የተቋረጡ ፕሮግራሞች ስላሉ ረቀዋል። አብዛኛው በትራንስፖርት ምክንያት ወደ ቢራይ ቲያትር፣ ወደ ራስ ሆቴል፣ ወደ እና ሌሎች የሚዘጋጁ ኢትዮጵያ ሆቴል የመምጣት የመንገዱን ርቀት የሚያስቡ ሰዎች አሁን በዛው ዙሪያ አካባቢ ይሄን ፕሮግራም ካደመጡ በኋላ እንኳን ቢመጡ ከነዚህ ታላላቅ ሰዎች ጋር የምናደርገውን ቆይታ እና በጎነታቸውንም ጭምር የአቅራቢዎቹን ያገኛሉ። ሀገር መንገዱን ደግሞ በጎነትን እንዲለማመዱም እድል ይከፍታል። ሁሉም ሰው በጎ ነው፣ በራሱ በሚያደርገው ነገር በጎ ነገር አለው። ግን ደግሞ መለማመድ አለብን። ውስጣችን አለ፣ በተፈጥሮ የተሰጠን መልካምነት አለ። እሱን ግን ሁልጊዜ ደግሞ ወደ ተግባር ስንለውጠው የበለጠ መቄዶንያን ብቻ ሳይሆን መቄዶንያን መሰል የተቋቋሙ ታላላቅ ተቋማትን ጭምር ለማገዝ አካባቢያችን እንድንቀኝ እድል ይፈጥራል። መግቢያው ነጻ ነው። ማስተላለፍ የምፈልገው ነገር መቄዶንያ እንግዲህ የሁላችንም ኃላፊነት ነው ብዬ አስባለሁ። የአንድ ሰው ብቻ አይደለም፣ ሁሉም ሰው መቶ እንዲጎበኝ። በተለይ ደግሞ አሁን በኮሮና ምክንያት የሆነ ጊዜ ላይ ጉብኝት እንትን ታግዶ ነበረ። አሁን ግን በጣም ጎብኚዎች ቀንሰዋል እና ሰዎች ደግሞ ጎብኚዎች ቢቀንሱም ሰዎች ከጎዳና ላይ በየቀኑ ነው የሚነሱት እና ሁሉም ሰው ቢተባበር ጥሩ ነው። ምክንያቱም ቤተሰብ ውስጥ እንኳን 3-4 ሰውን ማስተዳደር ከባድ ነው። ግቢ ውስጥ 6000 ሰው ነው ያለው። 6000 ሰው ለእያንዳንዱ የሚያስፈልገውን ነገር እያሟሉላቸው ነው የሚኖሩት። አልጋ ላይ የማይንቀሳቀሱ አሉ፣ ዳይፐር የሚጠቀሙ አሉ። ለእያንዳንዳቸው አንዳንድ ሰራተኛ ነው ያላቸው እና እነዚህ ነገሮች በጣም የሁላችንም ኃላፊነት ናቸው። ስለዚህ በትንሹ 8161 ላይ ኦኬ ብለን በመላክ ከስልካችን ወደ መቄዶንያ የምንችለውን ያህል መርዳት እንችላለን፣ መጎብኘት እንችላለን። ልደት፣ የመጽሐፍ ምርቃት፣ ኒካ፣ ሰደቃ፣ የተለያዩ ተስካር፣ እነዚህን ፕሮግራሞች በመቄዶንያ አዳራሽ ውስጥ ማድረግ ይችላሉ። ተመልካቾችም ከዚህ መልእክት ጥሩ ነገር እንደሚወስዱ ተስፋ እናደርጋለን። ከእናንተ ጋር የነበረኝ ቆይታ ይሄን ይመስላል። ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። እኔም እጅግ አድርጌ አመሰግናለሁ በመቄዶንያና በስምና ወርቅ ስም። የኔ ቅዳሜያችን ይቀጥላል። ተመልካቾቻችን መልካም ቆይታ።